በከፍተኛ ፍጥነት ወደ አንዲት ግዙፍ የጭነት መርከብም ይገባል። ዙሪያዋን በውቅያኖስ የታጠረች መውጫ የሌላት የሞት ቤት። ድንገት ፍንዳታም ይከሰታል። ሬይ በደሙ የተጨማለቀ ከውሃ ታንክ ውስጥ ተወርውሮ ይወጣል። ሄሊኮፕተሩ ከላይ እየጮኸ ነው። ጥይት እንደ በረዶም ይዘንባል። ነገር ግን ከፊት ለፊታቸው የሚጠብቃቸው ነገር ከዚህ የከፋም ነበር። ይህ ሁሉ ጉድ ከመፈጠሩ በፊት ግን ታሪካችንም እንዲህ ነበር። ታሪካችን የሚጀምረው በኮሎራዶ ግዛት በሚገኝ አንድ የፌዴራል እስር ቤት ውስጥ ነው። ሬይ የተባለ ግዙፍ ሰው በመጽሐፍ ቅዱሱ ገጽ ላይ የሚገኝ ጥቅስ እያቃጠለ አመዱን ግድግዳ ላይ ለመሳር ሲጠቀምበትም ይታያል። የክፍሉ ጓደኛው ነገ ጠዋት በግቢ ውስጥ ጥቃት ሊሰነዘርበት እንደሆነ ሲያስጠነቅቀው ሬይ ግን ቅንድቡንም አላነቃነቀም። ነገውም ደርሶ ግቢው ውስጥ ሁለት ወጠምሻዎች ሊዘርሩት ሲሞክሩ ሬይ አራዳ መሆኑንም አሳየ። እንደ ፕሮፌሽናል ቦክሰኛ ቀድሞ በማጥቃት ሁለቱንም አፈር አስግጧቸው በቁጥጥር ስር ማዋላቸው። ሬይ እዚህ ጋር ጨካኝ ሳይሆን ራሱን የሚከላከልና ስልጡን መሆኑንም እናያለን። ወዲያውም የጥበቃ አዛዦች መጥተው ሬይን ወደ ብቸኛ ክፍልም ወረወሩት። ይሄ ግን የሬይ ትልቅ እቅድ አካልም ነበር። እዚያም ሆኖ የጥበቃዎቹን የሲጋራ ሰዓት፣ የቁልፍ ኮዶችንና የበር መቆለፊያዎቹን እንደ ኮምፒውተር በጭንቅላቱ መዘገበ። ከወተት ካርቶን ውስጥ የሰረቃትን ፕላስቲክ ተጠቅሞ የጠባቂውን አሻራም ሰረቀ። ሬይ ዝም ብሎ የታሰረ ሲሆን እስር ቤቱን እየበላውም ነበር። ምሳ ሰዓትም ደረሰ። ጠባቂው አትክልትን ብላ እያለ ትሪውንም ያስገባል። ሬይ የወተት ካርቶኑን በጥንቃቄ ማጠና። ከዚያም ጠባቂውን ሰዓትም ጠየቀው። ጠባቂውም ገርሞት ቢሆንም ነገረውና ከጓደኛው ጋር ለሲጋራ እረፍትም ወጣ። ሽንት ቤትም ሆኖ ወረቀት በውሃ እያቦካ ትናንሽ ኳሶቹንም ሰራ። ሬይ እነሱ በሌሉበት ሰከንዶች መቁጠር ጀመረ። 300 ሰከንድ ላይ ሲደርስ ከእስር ቤቱ የመኪና ማቆሚያ ቦታ ላይ አንዲት ቆንጆ ሴት ያቆመችው መኪና በታላቅ ድምፅ ፈነዳ። እስር ቤቱን በግርግር ተናወጠ። በሴኩሪቲ ካሜራው ሁሉም ሰው ቦታው ላይ ይመሰላል። ነገር ግን ጠባቂው ወደ ሬይ ክፍል ሲገባ ሬይ የለም። በሬት ላይ የቀረው መጽሐፍ ቅዱስ ብቻ ነው። ነገር ግን ሬይ ለምን ሆን ብሎም ታሰረ? ይህ ሁሉ ትወናስ ለማን ነው? ሬይ በእሳት አደጋ ሰራተኛ ልብስ ተመስሎ አመለጠ። ሬይ ከእስር ቤት ካመለጠም በኋላ ከጓደኞቹ አቢጌልና ሃሽ ጋርም ተገናኘ። መንገድ ላይ ባለ ስልክ ዳስ አጠገብ አወረዱት። ፖሊሶች በብርቱካናማ ልብስ የለበሰውን ሬይን ወዲያው ከበቡት። ሬይ ግን ምንም ሳይደነግጥ እጁንም ሰጠ። ፖሊስ መኪና ውስጥ እያለ አንድ በቶክሲዶ የለበሰ ሰው መጣና ለፖሊሶቹ ማስታወሻም ሰጠው። እውነታው ግን ሬይ የሚሰራው ለሲአይኤ ሲሆን እስር ቤቶችን ሰብሮ በማምለጥ የደህንነት ጉድለታቸውን የሚያጋለጥም ባለሙያም ነው። ሬይ እስካሁን ከ14 እስር ቤቶችም አምልጧል። በእንዲህ እንዳለም ሎስ አንጀለስ ካሊፎርኒያ የሲአይኤ ወኪል ጄሲካ ማየር መጥታ ዘቶም የሚባል በህግ የማይመራና እጅግ አደገኛ እስር ቤትን እንዲፈትሽም ጠየቀችው። ጓደኞቹ አቢጌልና ሃሽ ስራውን ባይወዱትም ሬይ ግን ተስማማ። ሬይ ፖርቶስ በሚባል ስም ወደ ኒው ኦርሊንስ ሄደ። እዚያም ክንዱ ውስጥ የመከታተያ ቺፕም ተቀበረለት። ነገር ግን ሬይ መንገድ ላይ ያለ በኤሌክትሪክ ተመቶም ተጠለፈ። ጠላፊዎቹ ቺፑን አውጥተው ጣሉትና መድኃኒት ወጉት። በቀጣይ ደቂቃ ግን የምታዩት ነገር ጭንቅላታችሁንም ያዞረዋል። ሬይ ሲነቃ ራሱን ያገኘው በሚገርም እስር ቤት ውስጥም ነው። ሴሎቹ ከብርጭቆ የተሰሩና አየር ላይ የተንጠለጠሉ ናቸው። ጠባቂዎቹ ፊታቸውን በጥቁር ማስክ ሸፍኗል። ዋርደሩ ሆብስ የተባለ ጨካኝ ሰው ነው። ሬይ የማምለጫ ኮዱን ቢናገርም ሆብስ ግን አላውቅህም አለው። በቀጣይ ደቂቃ የምታዩት ነገር ግን ጭንቅላታችሁንም ያዞረዋል። እዚህ መጥቶ የሚረዳው እንደሌለ ተረዳ። ጠባቂዎቹ ፊታቸውን ሸፍነው እስረኞችን በጭካኔ ይደበድባሉ። ይህ በእንዲህ እንዳለም ሬይ እዚያው ኤሚሊ ከተባለ እስረኛ ጋርም ተዋወቀ። ኤሚሊ ለማንሃይም ለተባለ ባለጸጋ የሚሰራ ሰው ነው። ኤሚል ለሬይ እርዳታ እንደሚያስፈልገውም ገብቶታል። ሆብስ ደግሞ ቢሮ ውስጥ ሆኖ የሬይን መጽሐፍም እያነበበም ነው። አብዛኛው እስረኛ ሙስሊም ሲሆን ያለ ሰዓትም ይሰግዳሉ። ሬይ ወደ ብቸኛ ክፍል ለመግባት ሲል ሬይና ኤሚል አንድ እቅድ አወጡ። ሬይ የብረት ቁርጥራጭ እንደሚያስፈልገውም ነገረው። ከኤሚል ጋር ሆን ብለውም ጸብ ውስጥም ገቡ። ሁለቱም ወደ ብቸኛ ክፍልም ተወሰዱ። እዚያም በኃይለኛ መብራት የሚፋጅ ሙቀት ይለቀቅባቸዋል። ሬይ ግን በስቃዩ መሃልም የክፍሉ ወለል በብረት ብሎኖች የታሰሩ መሆኑንም አየ። ዶክተር ካይሪ ሊመረምረው ሲመጣ ሬይ የት ነው ያለ ነው ብሎ ጠየቀው። ዶክተሩ ግን አልመለሰለትም። ሬይ ከእስር ቤቱ ሲወጣ ለኤሚል አንድ የብረት ቁራጭ እንዲያመጣለትና ከእስር እንደሚያወጣውም ቃል ገባለት። ኤሚልም
ሬይ ለሆብስ ስለ ማንሃይም ውሸት መረጃም ሰጠው። ይህም ብላት ከወለሉ ላይ አንድ የብረት ብሎንም ሰረቀ። ሬይ ለምን እዚህ እንደመጣ ለኤሚልም ነገረው። ሬይ ለምን ይህን ስራ እንደሚሰራ ለኤሚልም ነገረው። ልጁና ሚስቱ በእስረኛ ተገዝለውበትም ነበር። በመጨረሻም ሬይ ኤሚሊና ጃቪድ ትልቅ ረብሻም አስነሱ። ጃቪድ ጓደኛውን ለማዳን ሲል ራሱንም ሰጠ። ወደዚያ አስፈሪ የሙቀት ክፍልም ተወረወሩ። ይሄ ግን ለሬይ ትልቅ እድልም ነበር። ብሎኖቹ ሙቀቱን መቋቋም አቅቷቸው ተስፈነጣው። ሬይ የደህንነት ካሜራውን በዳቦም ሸፈነው። የወለሉን ንብረት አንስቶ ወደ ታችኛው ክፍልም ዘለለ። በጨለማ ቧንቧዎችና በጠባብ መተላለፊያዎች ውስጥም እየተሳበ የኤሌክትሪክ ገመዶችንና የውሃ ቧንቧዎችንም አልፎ ወደ ላይ መውጣትም ጀመረ። እዚህ ጋርም ወደ ታሪካችን መጀመሪያ ላይ የሚወስድናል። በመጨረሻም አንድ የብረት በር ከፍቶ ሲወጣ ግን ያየው ነገር ሊያገኘው እውነት ግን አስደንጋጭም ነበር። እስር ቤቱ ያለው መሬት ውስጥ ሲያው በውቅያኖስ መሃል በመጓዝ ግዙፍ መርከብ ላይ ነው። ንፋሱ ፊቱን ሲመታው፣ የጨው ሽታው አፍንጫውን ሲበሳው ሬስ ዙሪያውን ያየው ውሃ ብቻ መሆኑንም አየ። ተስፋ ከመቁረጥ ይልቅ ግን ጭንቅላቱ መስራትም ጀመረ። መርከቧ ላይ ሆኖ የሚሰማው አየር ሞቃትና እርጥበት አዘል መሆኑንም አወቀ። እውነታው ግን ይሄ ነው። የዘጡምብ እስር ቤት ባለቤቶች ለሌስተር ክላርክ ትልቅ ቦታም ሰጥተውታል። ሌስተር ሬይ አምልጦ ከወጣ የኩባንያቸው ስም እንደሚጠፋና ቢዝነሱ እንደሚበላሽም ስለሚያውቅ ሬይ ለዘላለም እዚያው ታስሮ እንዲቀር ከዋርደን ሆብስ ጋርም ተስማምቷል። ሆብስና የሌስተር ስምምነትም ሬይ መውጫውን አያውቀው፣ መከታተያ ቺፕሱም ተወግዷል። ስለዚህ እዚያው የሚበስብስ የሚልም ነበር። ወደ ክፍሉም ተመልሶ ለኤሚል ሁሉንም ነገር አስረዳው። ሬይ ለምን ይህን ስራ እንደሚሰራ ለኤሚልም ነገረው። ልጁና ሚስቱ በእስረኛ ተገዝለውበትም ነበር። በመጨረሻም ከዚህ በኋላ ኤሚል እንዴት እናመልጣለን ብሎ ሲጠይቀው ሬይ እቅዱንም አንድ በአንድም ዘረገፈለት። ይህ እስር ቤት የተሰራው በሱ መጽሐፍ ላይ ተመስርቶ እንደሆነና ነገር ግን እያንዳንዱ ዲዛይን የማይታይ ጥግ እንዳለው አስረዳው። ሬይ ለኤሚልም የብረት ሳጥኖቹ የታሰሩት በብረት ብሎኖች እንደሆነና ብረት ደግሞ በባህር ጨውና በእርጥበት ምክንያት እንደሚዝግም አስረዳው። እነሱ የሚያረጉት የጥርስ ሳሙናን እንደ ማለስለሻ ተጠቅሞ በኃይለኛው መብራት ሙቀት አማካኝነት ብረቱ እንዲለጠጥና እንዲሰበር ማድረግ ነበር። ሬይ መርከቧ የት እንዳለች ለማወቅ 3 ነገር መጠቀም እንዳለባቸው ማሳወቅ። ኤሚልም በብሬይ ብላ ተደንቆ አንተ ሰውዬ ዲያብሎስ ቀኝ እጅ ነህ ማለት እውነት ቀኝ እጅ። ሬይ ግን በቁም ነገርም የዲያብሎስ አይደለም ግን የሲኦል በር መክፈቻ ቁልፍ ማቃለውም በማለት መለሰለት። ዶክተር ካይረን በድጋሚ ያገኘውና እውነተኛ ማንነቱንም ነገረው። የሐኪሞች መሐላን አስታውስም አለው። ሬይ ከእስረኛ መነጽርና ከብረት ሴክስታንትም ሰራ። የውሃ ፍሰትን በመጠቀም ሬይ ሽንት ቤት ውስጥ ውሃው ሲወርድ በየትኛው አቅጣጫ እንደሚሽከረከርም አጠና። ውሃው በሰዓት አቅጣጫ የሚሽከረከር ከሆነ መርከቧ በሰሜናዊው ንቅፈ ክበብ ላይ እንዳለችም ይነግረዋል። ሁለተኛውም እቅዱ ጃቪድ ክፍት አየር ላይ እንዲሰግድ ሲፈቀድለት መሳሪያውን ተጠቅሞ የከዋክብትን አቀማመጥም ለካ። ሌላው የቀን መቁጠሪያና የአየር ሁኔታ ነበር። አዲስ የመጣ እስረኛ የገባበትን ቀን ስለነገረው ያን ቀን ካለው የከዋክብት አቀማመጥ ጋር አገናኝቶ መርከቧ በሞሮኮ የባህር ዳርቻ አካባቢ እንዳለችም በሂሳብም አሰላ። ሬይ ለሆብስ ስለ ማንሃይም ውሸት መረጃም ሰጠው። ይህም 24 ሰዓት እንዲያገኙ ረዳቸው። ጃቪድ በግቢ ውስጥ ትልቅ ረብሻም አስነሳ። ሬይ ኤሚልና ጃቪድ ጠመንጃ ቀምጠው መተኮስም ጀመሩ። ጃቪድ ቆሰለ። ሬይና ኤሚል ሊያድኑትም ቢሞክሩ ጃቪድ ግን ሂዶ እኔ እዚህ ሆኜ ቆያቸዋለሁም አላቸው። ጃቪድም ተገደለ። ሬይ ወደ መርከቡ ሞተር ክፍልም ገባና ድሬክንም ገደለው። ከዚህ በኋላ የመርከቧ መብራትም አጠፋው። የኤሚል ሰዎች በሄሊኮፕተርም መጡ። ኤሚል ወደ ሄሊኮፕተሩ ሲወጣ ሬይ ግን በውሃ ታንከር ውስጥም ነበር። መርከቧ ስትፈነዳ ሬይ ወደ ውቅያኖስም ተወረወረ። ሆብስ ሬይን ሊገድለውም ሲሞክር ሬይ የነዳጅ ታንከሩንም መታው። መላው መርከብም በእሳት ነበልባል ተዋጠች። ሆብስም አብሮ ሞተ። ኤሚሊ በእውነቱ ራሱ ማንሃይም ሲሆን ጄሲካ ደግሞ ልጁ ነበረች። ሬይን የቀጠሩት አባታቸውን ለማስለቀቅም ነበር። በስተመጨረሻ ሬይ የከዳውን ሌስተርን አድኖ መርከብ ላይ በሚገኝ ሳጥን ውስጥ ዘጋበት። አራዳ ቢቀጥፋት ይመለሳል እንደሚሉት ሬይ የበቀሉን ጽዋ ለከዳተኛውም አጠጣው። ታሪካችንም በዚሁ ያበቃል።